ዶክተር ዮሐንስ አያሌው ባላለሁ የኢትዮጵያ ልማት ባንክ ፕሬዝዳንት እንኳን 2014 አመት በሰላም አደረሳችሁ። አዲሱ አመት የሰላም የጤና የብልጽግናና የስኬት እንዲሆንላችሁ እመኛለሁ። ሀገራችን ኢትዮጵያ ከተጋረጠባት የህልውና አደጋ ለልጆቿ የተባበረ ክንድና ጥረት ከዚህ ፈተና የምትወጣበት አመት እንዲሆን ምኞቴን እገልጻለሁ። የኢትዮጵያ ልማት ባንክ በሀገራችን ከሚገኙ ባንኮች አንጋፋና ከ110 አመት በላይ ያስቆጠረ እድሜ ጠገብ ባንክ ነው። በዚህ በአንድ ክፍለ ዘመን በላይ በሆነ እድሜው በኢትዮጵያ ልማት ውስጥ በግብርና እና ኢንዱስትሪ አዳዲስ እና ፈርቀዳጅ የሆኑ ፕሮጀክቶችን በማስተዋወቅና እንዲኖሩ በማድረግ ከፍተኛ አስተዋጽኦ ሲያደርግ የቆየ ባንክ ነው። ይህ ባንክ በዚህ ረዥም እድሜ ውስጥ ከፍተኛ አስተዋጽኦ ያደረገ ቢሆንም ብዙ ተግዳሮቶች በተለያየ ዘርፈ ብዙ የሆኑ ችግሮች የገጠሙት ቆይቷል። በተለይ ባለፉት 10 እና 15 ዓመታት ባንኩ የተበላሸ ብድር ክምችቱ እየጨመረ የሄደበት እና ኪሳራ ሲያስመዘግብ የቆየ ባንክ ነው። ይህንን በመገንዘብ መንግስት በወሰደው አፋጣኝ የለውጥ እርምጃ ካለፉት 2 ዓመት ጀምሮ ባንኩ በአዲስ ሪፎርም እቅድ የ5 ዓመት እቅድ በማዘጋጀት ስራ ጀምሮ 2013 የበጀት ዓመትን በተለየ መልኩ ውጤታማ እና የተሳካ እንዲሆነበት አመት ነው። በ2013 ዓመተ ምህረት ላይ የነበሩት ስኬቶች በጣም በባንኩ ታሪክ አመርቂ እና ከፍተኛ መነሳሳትን የፈጠረ ነው። በተለይ የተበላሸ ብድር ክምችቱን ከ3.5 ቢሊዮን ብር በላይ መቀነስ ችሏል። በተጣራ መልኩ ማለት ነው። ሁለተኛ የተበላሸ ብድር ድርሻ ወይም ደግሞ NPL ሬሾ የሚባለው በ10% መቀነስ ችሏል። ይህ ከፍተኛ ለውጥ ነው። ከዚህ በተጨማሪ ከ8 ቢሊዮን ብር በላይ መሰብሰብ ችሏል ከብድሩ። ከ5800 በላይ የሚሆኑ ወጣቶችን በአነስተኛና መካከለኛ ኢንተርፕራይዝ ስልጠና ባለፉት 6 ወራት ውስጥ አሰልጥኖ ለኢንቨስትመንት ዝግጁ እንዲሆን አድርጓል። የማህበራዊ ኃላፊነቱን ለመወጣት በተለያዩ ዘርፎች ከ132 ሚሊዮን ብር በላይ በማውጣት ኃላፊነቱን ለመወጣት ችሏል። ስለዚህ 2013 ዓመተ ምህረት በስኬት የተጠናቀቀና ባንኩም ለመጀመሪያ ጊዜ 3.3 ቢሊዮን ብር ትርፍ ያተረፈበት ነው። ስለዚህ ባንኩ ከባንኮች መጨረሻ የነበረው በዚህ ዓመት ውስጥ በ3ኛ ደረጃ ላይ በትርፍ ድርሻው እንዲቀመጥ የሆነበት ዓመት ነበርና 2013 ዓመተ ምህረት በጣም የስኬት ዓመት ነበር። ዓመትን ባንኩ በ2013 ዓመተ ምህረት ያስመዘገባቸውን ስኬቶች በከፍተኛ ደረጃ በማጠናከር በተለይ በአዲስ የቢዝነስ ሞዴል ስራውን ለመጀመር ዝግጅቱን አጠናቋል። በዚህም አዳዲስ የፋይናንስ ዘርፎችን ይከፍታል። ለመክፈት ያለው ዝግጅት አጠናቋል። ክልሎች ያለውን ተደራሽነት ውስን ተደራሽነትን ለማስፋትም አዳዲስ ቅርንጫፎችን አዳዲስ ዲስትሪክቶችን ለመክፈት ዝግጅቱን አጠናቋል። በዚህም ከ19 ቢሊዮን
ብር በላይ የሆነ አዳዲስ ብድሮች የብድሮች ለመፍቀድ ዝግጅት አድርጓል። እዚህ ከወጣቶችን እና በአነስተኛና መካከለኛ ኢንተርፕራይዝ የሚሳተፉ ኢንቨስተሮችን ለመደገፍ በኩል ደግሞ ከ10 ሺህ በላይ የሆኑ ኢንቨስተሮችን በዘርፉ ኢንቨስት የሚያደርጉትን ስልጠና ለመስጠት ዝግጅት አድርጓል። ከ12 ቢሊዮን ብር በላይ የሚሆን ደግሞ ብድር ለመሰብሰብ ተብላሽ ብድርን ጨምሮ ማለት ነው ለመሰብሰብ ዝግጅት አድርጓል። ስለዚህ ባንኩ በ2014 የበጀት ዓመት የነበረውን ውጤት በጣም በማጠናከር በዓለም አቀፍ ደረጃ የተቀመጠውን የልማት ባንኮችን የጤናማነት መለኪያ አሟልቶ ባንኩ ለመጀመሪያ ጊዜ በዓለም አቀፍ ደረጃ ጤናማ ከሚባሉት ባንኮች እንዲመደብ የሚሆንበት ዓመት ነው ዝግጅታችን። በ2014 በጀት ዓመት የማህበራዊ ኃላፊነት ከመወጣት አንጻር ከ130 ሚሊዮን ብር በላይ በመመደብ 11 የአረጋውያንና አቅመ ደካሞች ቤት መስራት፣ በአረንጓዴ አሻራ ለማስቀመጥ የተለያዩ የማህበራዊ ኃላፊነት መወጣት ያለብን ምትኖች ለማድረግ ዝግጅት አድርገናል። ስለዚህ የአረንጓዴ አሻራ ኦልሬዲ ጀምረናል። የአቅመ ደካሞች ቤትም ደግሞ መስራት ጀምረናል። ለኢትዮጵያውያን ለትውልደ ኢትዮጵያውያን የባንኩ ደንበኞችና አጠቃላይ ከባንኩ ጋር በአጋርነት የሚሰሩ ሁሉ የኢትዮጵያ ልማት ባንክ በእኔና ባንኩ ሰራተኞች ስም 2014 ዓመት የብልጽግና የሰላም የጤና እንዲሆንላቸው እመኛለሁ። ፈጣሪ ሀገራችን ኢትዮጵያን አብዝቶ ይባርክልን። አመሰግናለሁ።